አዩ ነኝ። ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ ላይክ፣ ሼር እና ኮሜንትም እንደዚሁ እንዳይለያችሁ። ሰላም ሰላም፣ ወደ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን ፍጹም ሰላም ነኝ። የእናንተም ሰላም በያላችሁበት ይበዛል ዘንድ መልካም ምኞቴን እየገለጽኩኝ ዛሬ ደግሞ ፈላፈል ትንሽ በተቻለ መልኩ ጠራ ባለ ቪዲዮ ይዤ መጥቻለሁ። የፈላፍል አሰራር በፊት በሰራሁት ቪዲዮ ላይ የሰጣችሁኝ አስተያየት ድምጽሽ አይሰማም፣ እንደገና ደግሞ የምረብሽ ድምጽ አለው ስላላችሁኝ በተቻለ መልኩ አስተካክዬ መጥቻለሁ። በመግቢያው ላይ እንደምትመለከቱት ፈላፍል ሰንዱች እየሰራሁ ነው። እየቀረስኩ ያለሁትኝ ፈላፍል አድርጌ ያለው ቺፕስ፣ ኤግፕላንት ወይም ደግሞ በደንጃል ሀሙስ አድርጌ ያለሁኝ፣ ሸጣ ወይም የሚያቃጥል ሶስ ማለት ነው። ከስ አድርጌ ያለው ቲማቲም፣ እናንተ ደስ ያላችሁን ማድረግ ትችላላችሁ። በዚህ መልኩ ያው በመግቢያው እንደምትመለከቱት የፈላፈል ሰንዱች እየሰራን የቀረጽኩላችሁ። እንግዲህ ሙሉ አሰራሩን አብረን እንመልከት። በጣም ቀላል ነው። ነገር ግን ለጾም ጊዜ ራሱ ልንመገብ የምንችል ኢትዮጵያ ራሱ ብንሆን መስራት እንችላለን። ደስ የሚለው ነገር ምክንያቱም ሽምብራ ነው የሚያስፈልገን በዋናነት ይሄን ለመስራት ማለት ነው። እና ይህንን ይመስላል ለመስራት የምጠቀመው ሽምብራ። እንደምትመለከቱት ትላልቁ ሽምብራ አለኝ። ሳህን ላይ አድርጌ ጥብ ካደረግኩ በኋላ በውሃ እዘፈዝፈዋለሁ ቢያንስ ከ15 እስከ 18 ሰዓት አካባቢ በውሃ ዝፍዝፍ አድርጌ ክድና አድርጌ አቆየዋለሁ ማለት ነው። በጣሳ ታሽጎ የሚሸጠው አይሆንም፣ እሱ የተቀቀለ ስለሆነ ለሀሙስ አይሆንም። ምንድነው ይቅርታ፣ ለፈላፍል አይሆንም። ፍሬሽ መጠቀም መቻል አለብን። ይህንን ማንኛውም ቦታ ማግኘት እንችላለን። እና ይህንን አምጥቼ እንደዚህ በውሃ ዘፍዝፌ ካቆየሁትኝ በኋላ ልክ ከዛም በኋላ በደንብ መልሼ አጥበዋለሁ በውሃ ማለት ነው። እንደምትመለከቱት ብጥ ብሎልኛል ሽምብራው። አንድ ጋ አቀላቅየው ነው ይቅርታ። ከዛ የምጠቀማቸው አትክልቶች አሉ፣ የሽንኩርት ቅጠል፣ ቃሪያ፣ እንደገና ደግሞ ሽንኩርት፣ የሰላጣ ሽንኩርት የሚሆን ችግር የለውም። ቀይ ሽንኩርት መጠቀም ይቻላል። ነጭ ሽንኩርት፣ ክዝበራ ወይም ደግሞ የድንብላል ቅጠል አድርጌ በደንብ አዋህጃለሁ። ከዛ ይህም በደንብ ካዋህድኩ በኋላ ወስጄ በመፍጫ ነው የምፈጨው። እንደምትመለከቱት በዚህ መልኩ በስጋ መፍጫ ነው እየፈጨሁትኝ ያለሁትኝ በጣም እንዳያንስ በጣምም ደግሞ እንትን እንዳይል ምንድን ነው በጣምም እንዳያንስ በጣምም ደግሞ ክክም እንዳይሆን እንዳይልምም በመካከለኛ እኔ በስጋ መፍጫ የመጀመሪያ በትልቀት የመጀመሪያ በሚባለው በሱ ነው እየፈጨሁትኝ ያለሁትኝ ትንሽ ከካ ያለ ሲሆን ደስ ስለሚል ማለት ነው። እና በሱ ነው እየፈጨ ያለሁት እንደምትመለከቱት ይኸው በዚህ መልኩ እየፈጨሁትኝ ይገኛለሁኝ። እንደዚህ አድርገን ያው ትንሽ በርከት ያለ ነው እኔ እየሰራ ያለሁትኝ 2 ኪሎ ሽምብራ ነው እየሰራ ያለሁት። ሰርቼ ያው አዘጋጅቼ ፍሬዘር ውስጥ ስለማስቀምጠው ለአንድ ቀን ብቻ አይደለም። ያው ፈላፍል መስራት በምንፈልግ ሰዓት ቶሎ በቶሎ ስለማይደርስልን ግዴታ ሽምብራው በደንብ መዘፍዘፍ ስላለበት አዘጋጅተን ፍሪጅ ውስጥ ማስቀመጥ የተሻለ ነው ብዬ ስለማምን እንደምትመለከቱት በርከት አድርጌ እየፈጨው ነው ማለት ነው። እና ሲፈጭ ይህንን ይመስላል። ወረዳውን ፈጭቼ ጨርሻለሁ። ከዛም ጥቼ ትልቅ ሳህን ላይ የፈጨሁትን እዘረግፋለሁኝ። ያው ቅጠላ ቅጠሎች ስለጨመርኩበትኝ መልኩ እንደምትመለከቱት አረንጓዴነት ወስዶታል። በጣም ነው የሚያምረው። በነገራችን ላይ ያው የሽንኩርት የነጭ ሽንኩርት ቅጠል ምናምን አድርጌያለሁ። ከዚያ በመቀጠል ሰሊጥ ነው የምጨምረው። ወደ 3-4 ማንኪያ የሚሆን ሰሊጥ ጨምሬያለሁኝ። 1 ማንኪያ ጨው፣ የሾርባ ማንኪያ ጨው ማለት ነው። ያው እንደነገርኳችሁ 2 ኪሎ ስለሆነ ከዛ ቁንዶ በርበሬ ወይም ደግሞ ብላክ ፔፐር ግማሽ የሾርባ ማንኪያ ጨምሬ ያለው። ቤኪንግ ፓውደር ነው የተጠቀምኩት። ካላችሁ ቤኪንግ ሶዳ ተጠቀሙ። ግማሽ ማንኪያ ጨምሬ ያለውኝ። ከዚያ የሚያቃጥል በርበሬ ደግሞ አለኝ እንደዚሁ ግማሽ ማንኪያ፣ ከሱም እንደዚሁ ጨምራለሁ። ይሄ ደግሞ ክዝበራ ነው ወይም የድንብላል ማለት ነው፣ የተፈጨ ድንብላል።
እንደዚሁ አንድ ማንኪያ። ይሄ የበለጠ ጣዕም ስለሚሰጠው በርከት ብል ችግር የለውም። ከዛ እነዚህን ሁሉ መልሼ በደንብ አድርጌ በእጄ አዋህዳቸዋለውኝ። እንደምትመለከቱት ቅመሙ፣ ጨው፣ ሁሉ ነገር አንድ ጋር በደንብ እንዲዋሃድልን ማለት ነው። ከስር እስከ ታች በደንብ ግልብጥብጥ አድርጌ ሳበቃ በእጅ የእጅ ጓንት ለብሼ በዚህ መልኩ ይኸው በደንብ አድርጌ እያዋሃድኩትኝ ያለሁትኝ። ብዙ ነው፣ ትንሽ መስራቱ ሊያደክም ይችላል። እናንተ በፈለጋችሁ መጠን ስሩት። እኔ ግን ሰርቼ ፍሪጅ ውስጥ ማስቀመጥ ስለምፈልግ ነው በርከት አድርጌ የሰራሁትኝ ማለት ነው። ይኸው አሁን በደንብ አድርጌ አዋህጃለሁኝ። እንደምትመለከቱት ቅመማ ቅመሞቹን ጨው አንድ ጋር ሚክስ እንዲሆንልኝ ማለት ነው። ከዛ አሁን እኔ ቅርጽ ማውጫ የለኝም፣ በእጄ ነው ቅርጽ ማወጣው። እያድበለበልኩኝ በምትመለከቱት መልኩ በእጅ መስራት ይቻላል፣ ምንም ችግር የለውም። ይሄው እንደዚህ እያደረግኩ ነው በእጅ እየሰራውኝ ያለውትኝ። ምናልባት ጨው ማነስ መብዛት ምናምን እንፈራለን ብላችሁ ካሰባችሁ የዚህን ሰዓት ማድበልበል ልክ ከመጀመራችሁ በፊት አንድ ወይም ሁለት ፍሬ አውጥታችሁ አድበል ብላችሁ በዘይት ጠብሳችሁ ጣዕሙን መቅመስ ይቻላል፣ ችግር የለውም። ምናልባት እርግጠኛ መሆን ካቃታችሁ ማለት ነው። እና እንደዚህ በዚህ መልኩ በእጅ እያድበለበልኩኝ ነው ያለሁት። ቅርጽ ማውጫው ስለሌለኝ በእጃችን መስራት ይቻላል፣ ችግር የለውም። እንደውም የእጅ ያፈጥናል ከቅርጽ ማውጫው ማለት ነው። በዚህ መልኩ ድብልብል አድርገን ጠፍጠፍ አድርገን እናዘጋጀዋለን፣ ሳህን ላይ እየደረደረን ማለት ነው። ይሄ ቆንጆ ቅርጽ አውጥቻለሁ በእጄ ነው እየሰራውኝ ያለሁትኝ። አሁን ሁሉንም በዚህ መልኩ እንደምትመለከቱት ወደ ሶስት ሰርቪስ ወይም ደግሞ ሳህን የሚሆን የሰራሁትኝ ይህንን ይመስላል። እንደዚህ ሳህን ላይ በደንብ አድርጌ ምንድን ነው በክብ ቅርጽ አድበል ብዬ ምናምን አዘጋጅቼ ጨርሻለሁ። ብዙ ነው የወጣልኝ። እንደዚህ ሳላጠጋጋም ሳላቀራርብም በደንብ አድርጌ ነው እየደረደርኩትኝ እንደምትመለከቱት። ያው ከለሩ ራሱ በጣም ነው ደስ የሚለው እና ምንም አይነት ለምሳሌ ስጋ ነክ ነገሮች ምናምን ስለሌሉት ደስ ይላል፣ ለጾም ወቅት ማለት ነው። ከዛ ወስጄ ፍሪጅ ውስጥ ነው ቀጥታ ያስቀመጥኩት ማለት ነው። ፍሪጅ ውስጥ አስቀምጬ ስመለስ ይህንን ይመስላል፣ በረዶ እንዲሰራልኝ ማለት ነው፣ እንዳይቆራረስ ምናምን ፍሪጅ ውስጥ አስቀምጨዋለሁኝ። እንደምትመለከቱት አሁን ድርቅ ብሏል። ወዳው መጥበስ ከፈለግን መጥበስ እንችላለን። እኔ ግን እንደነገርኳችሁ ግማሽ አሁን ለምሰራው፣ ግማሽ ደግሞ ወስጄ ለሌላ ጊዜ ፍሪጅ ውስጥ ለማስቀምጠው ነው እየሰራ ያለሁትኝ። ከዛ ሳህን ፕላስቲክ አምጥቼ ሁሉንም እንደዚህ ሳህን ፕላስቲክ ውስጥ ወስጄ ድርድር አድርጋቸዋለሁ እያንዳንዳቸውን ማለት ነው። በዚህ መልኩ እንደዚህ ድርድር አድርገን ለብዙ ጊዜ ፍሪጅ ውስጥ አስቀምጠን መጠቀም ይቻላል። አንድም ስራ ማቅለል ነው፣ ሁለትም ደግሞ ጊዜ እንዳይፈጅብን በደንብ ስለሚረዳን። እንደምትመለከቱት ያው ድርቅ ያለ ነው፣ አያያዝም አይቆራረጥም ከፍሪጅ ውስጥ ስለወጣ። በዚህ መልኩ ሁለት ሳህን ሞልቻለውኝ። ከዛ ክድን አድርጌ ፍሪጅ ውስጥ ነው የማስቀምጠው ማለት ነው፣ በረዶ ክፍል ውስጥ
ፍሪጅ ውስጥ እናስቀምጣለን። በፈለግን ሰዓት አውጥተን ጠብሰን መጠቀም ነው። ለምን? አሁን ስራችንን ስላቀለልን ማለት ነው። ደስ ይላል። ያው የፈላፍል ወይም ደግሞ የሽምብራ ምግብ በእንደዚህ በዚህ መልኩ ቅልል አድርገን ስንሰራው በቤታችን በጣም ነው ደስ የሚለው። ላይክ ሸወርማ ምናምን ሰርተን እንደምንጠቀመው ሁሉ ይሄ ደግሞ ለጾም ሰዓት በጣም አሪፍ ስለሆነ በማንኛውም ቦታ ሆነን በቤታችን አዘጋጅተን መጠቀም እንችላለን ማለት ነው። ይህ እንደምትመለከቱት በሳህን ሞልቻለሁ። ይህንን ክድና አድርጌ ፍሪጅ ውስጥ ነው የማስቀምጠው። በፈለግኩ ሰዓት አውጥቼ መጠቀም እችላለሁ ማለት ነው። ለዛሬ ያው እንደነገርኳችሁ 2 ኪሎ ነው የሰራሁትኝ፣ 2 ኪሎ ሽምብራ ማለት ነው። አትክልቶች ስጨምርበት ደግሞ የበለጠ በርከት ይላልም ቆንጆ ጣዕምም ይኖረዋል። አሁን ከአዘጋጀሁት የተወሰነውን ጠብሰዋለሁ። እንደምትመለከቱት የጋለ ዘይት አለኝ ወስጄ እየጨመርኩት ነው ያለሁትኝ፣ ቀስ አድርጌ ማለት ነው። በርከት አድርገን ከጨመር ነው ዘይት ውስጥ ምናልባት ሊፈርስብን ይችላል ስለሚያያዝ ማለት ነው። በመጠን በመጠኑ በልክ በልኩ አድርገን መጥበስ እንዳለብን እንዳንረሳ። እንደምትመለከቱት ይሄው ይሄንን የመሰለ ቆንጆ ፈላፍል ሰርቻለሁ። በሌላ ቪዲዮ እስከምንገናኝ